በአረንጓዴ አሻራ በትራንስፖርት ዘርፍ ለመትከል ከታቀደው 3 ሚሊዮን ችግኝ ከግማሽ ሚሊዮን በላይ ተተከለ። የትራንስፖርት ሚኒስትርና በስሩ ያሉ ተጠሪ ተቋማት የሥራ ኃላፊዎች በሚኒስትሩ ቅጥር ግቢ አረንጓዴ አሻራቸውን አሳርፈዋል። ትዕግስት ንጉሴ ተጨማሪ አላት። የችግኝ ተከላ መርሃ ግብሩ የተከናወነው የሚኒስትሩና የተጠሪ ተቋማቱ የ2012 ዓመተ ምህረት የእቅድ አፈጻጸም ውይይት ጎን ለጎን ነው። የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ እንደተናገሩት በዘንድሮው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በትራንስፖርት ዘርፉ 3 ሚሊዮን ችግኝ ለመትከል ታቅዶ እስካሁን ድረስ 524000 ችግኝ ተተክሏል። ሀገር የትራንስፖርት ዘርፉም ደግሞ ለአካባቢ የሚያበረክተው አስተዋጽኦ ከኢሚሽን ጋር የተያያዘ ከመኪና ከመንገድ ትራንስፖርት ጋር በመንገድ ግንባታም የምናነሳቸው ዛፎች አሉ፣ እነሱን መመለስ አለብን። በባቡር ግንባታም የምናነሳቸው አለ፣ እነሱን መመለስ አለብን። ከዛም አልፈን ደግሞ ለሕዝባችን ለሀገራችን አስተዋጽኦ ማድረግ አለብን ብለን እናምናለን። ይሄንንም ተግባራችንን ይበልጥ አጠናክረን የምንቀጥለው ይሆናል ማለት ነው። በተጨማሪም ለምግብነት የሚውሉ የተለያዩ የፍራፍሬ ዝርያዎች የተተከሉ መሆናቸውን ነው ሚኒስትሯ የተናገሩት። የተተከሉ ችግኞች እንክብካቤ አግኝተው እንዲጸድቁ በሚኒስቴር መስሪያ ቤቱና በተጠሪ ተቋማት የጋራ ርብርብ እንደሚደረግ ተጠቁሟል። የትራንስፖርት ሚኒስቴር ዴኤታው አቶ ካሳሁን በችግኝ ተከላ ወቅት እንደተናገሩት ከተጠሪ ተቋማት በተጨማሪ በግንባታ ዘርፍ ያሉ የተቋራጮችም የችግኝ ተከላ መርሃ ግብሩ አካል ናቸው። ችግኝ ተከላ በሁሉም ተጠሪ ተቋማት እንዲሁም ከ200 በላይ የመንገድ ፕሮጀክቶች አሉ። በየመንገድ ፕሮጀክቶቹ በኮንትራክተሮች አማካኝነት የችግኝ ተከላ ፕሮግራም እንደሚካሄድ ከስምምነት ደርሰን የተረባረብን ያለ ነው። እንዲሁም በጥገና ማዕከሎች፣ በየኢትዮጵያ መንገዶች ባለስልጣን ሪጅናል ኦፊሶች፣ በተለያዩ ቦታዎች የራሳችን አሻራ የምናኖርበት ሁኔታ እንዳለ ማሰብ ይቻላል። የኢትዮጵያ የሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ኮሎኔል ወሰኔለ ሁነኛው በባለስልጣኑ ቅጥር ግቢ ለምግብነት የሚውሉ አትክልቶች በመትከል የተቋሙ ሰራተኞች ተጠቃሚ እንዲሆኑ እየተደረገ ነው ብለዋል። ሸማቾች የሚባል አደረጃጀት ያው የሸማቾች አለ፣ የሲቪል አቪዬሽን ሰራተኞች የሸማቾች ማህበር አለ። ግቢ ውስጥ የተወሰነውን ፓርት የተወሰነውን ክፍል የተለያየ አትክልት እንዲተክሉበት ለእነሱ ሰጠናቸው። እነሱም ያው በእኛ እየረዳ ናቸው ማለት ነው። እኛ መስሪያ ቤቱ እያገዛቸው ወይም ሲቪል አቪዬሽን እያገዛቸው እንዲሰሩ አደረግ። አሁን በጥሩ ሁኔታ ተክለዋል። መትከል ከተጀመረ ከአምስት ወር በፊት ነው አትክልት መትከል፣ ጎመን፣ ሽንኩርት የመሳሰለ ነገር ተክለዋል። እንግዲህ በአካል እዛ ብንሆን ታዩታላችሁ። ይህም ስራ ለሌሎች ተሞክሮ ሊሆን እንደሚችል ባለስልጣኑ ይህን ተግባር በቀጣይም አጠናክሮ እንደሚቀጥለው ተመላክቷል።